بكتماتشين أديس أبابا زيغوش سرطو ينورو هنيتاچو لماستراكل بمينكسا قصوبتوكت عنداند ونجل فتساميوش باقواراج زيغوش دكمونا لفتو ياكابتو تنبرت أساتنيا سندوچن بمازدگاجت يتلايو يما تاليا زيغوشن تتاكمو يغل تكماتشو لماستاكات يرواروات عدلو أديس أبابا كتمان سلام الناس أتتال لماراقاجت بكتما وست ليفز أمو يميشلو يونجل درغيتوشن انديكو تاتر على في النت كتسات تاچو تقوامات مكاكل أديس أبابا بوليس بكدامي النت يتاكسال بكرمو ونجل مكلاكل مونة ونجل كتفز أما بوالا تتر تاريوش هقفيت كربو تقبيون كتات انديا غنيو لماسچال بوليس يتلايو سراوشن إياسرراي غنيال حسنا سنة دوشن بمتكم كتفزمو ونجلوش مكاكل يراساتشو يالونون منورابيت انشت عدلن بمالت يميات تاللو انديوم منم هقاو يتشكركاري اسمتش انت فكادنا يترقاقات نقدي بيت ساينوراتشو اسمتش انن يميلو قل سبوش بسفرو لنا بتجبربر منقر قنزب بمسبسب ونجلن دمي فزمو يبوليس مزاقبت ياسا يالو بتمساساي يوانجل على مالا يتسمارو عندان دقل سبوش عستانيا سندن بمازدگاجتنا يتلايو يماتا ليازاريوشن بمتك امنبر بنفاسلك لافتوك فلكتما وانجلون يفز اموت يقل تبداي ويزرو مسارت سيساينا عطو امانويل عبديسا يدرس باتشون يناقر علو دلالون اقو علو اندا بيت سابنو كازي بفيت نا بيت ياوندا مفلق ياقال نا بيت عال بلو مشات بيت على بلوت أرين كذا بيتونو ما سايين مالسنا ليلى مدلل على جمره بيتونو سايون مجمرة كشاطجوكا تجنان يدش بلو كأتارن صهيدن بابوتها مالسنا بوتها وده نفاصل ك ميكايل بيتكستان على وده مكانيسا ميكايل بيتكستان أنا قاعدن بيتو ينينو منامن على يا بقى بيتون ده بالا بيتونو نو شاطجو مالسنا أنا تكرين ماله عصرة ده تكرينه يالله بيتو أنا يا سايونم جاب شيء يشوا له طاعت لي مالتني مجمرة هيدا لروش يا سايون تكرشنا يالله بالا بيتي له بالا بيتني بلوي متو عصرة ولا تشيبر جاب يالله يبور علي عصرة ولا تشيبر بور جاب يالله يا أني زال نورم تكرينه يالله علي ناري ندم برون سلف الله كتنونجي مشت أن عارف الله كنا برا علي እና በቃ ያው የራሱ ቤት እንደሆነ ነው በስነስርዓት ተነጋገረ ኮንኮላታ ቢቱፊኒ ካሮራን ቀበንቱሬ በብድር መልክ ተሽከርካሪ ለመግዛት ነበር ሐሳቤ በዚህ እንቅስቃሴ ውስጥም ይያለው አንድ ከተጠርጣሪዎቹ ጋር የሚሰራ ግለሰብ እነሱን አገናኘኝ ከተገናኘን በኋላም ሲኖትራክ ግልባጭ ተሽከርካሪ መግዛት እንደምፈልግና በምን ክፍያ መፈጸም እንደምችል ከተነጋገርን በኋላ የተሽከርካሪ ዋጋ 4 ሚሊዮን 600 ሺህ ብር መሆኑን ነገሩኝ እኔም የመጀመሪያ ክፍያ 40% እከፍላለሁ ስላቸው እነሱም ችግር የለውም ነገ ወደ ድርጅቱ አብረን ሄደን ተሽከርካሪውን አይተህ ከሆነልህ መውሰድ ትችላለህ ግዥውንም መፈጸም እንችላለን በዚያውም መኪናውን መውሰድ እንደምችል ተስማማን ጆይሉ ጂኖ ጂቻቱሬ ነማጀረና አከስነ ጎዳን ከነበኩ ጂኖ ለርጊ ሐሰይ እነዚህ ተጠርጣሪዎች በቡድን ተደራጅተው የወንጀል ድርጊቱን ለመፈጸም በማሰብ ወደ ንፋስር ክላፍቶ ክፍለ ከተማ ወረዳ 6 እና ወረዳ 1 አካባቢ ትኩረት ያደርጋሉ በተለያዩ ጊዜያት ቤት ሳይኖራቸው ቤት ሻጭ በመምሰል انديوم يكبار تشكركاري اسمتشين دونو بمغلس يوانجل درغيتون سيفاس موندن برا ينفاس الكلافتو كفلكتما بوليس ممرا يوانجل مرمرا ماستبابريا حلافي توقعي مكتل انسپكتر تاريكو داويد تناغروال وانجلو يتفاس مو بتلا يوك اناتوش نو نفاس الكلافتو كفلكتما ورادا سدستنا ورادا آند تبلو كميتر راكاوينو تطرطاروش ببودون بمهون بدون هونو حسيتني سنة بمازجاجت كارتا ألان بيتي راساتشنو بمالت حسيتني سنة أزجاجتو قلت بدأتشون بمتالل بيتاتشن ينيانو بمالت عند قلت بدلاي ولت ميلين بر وده سوا كوانت ترانسفيرين دايرك بمدرك عند قلت سب عند ميلين سبعة ما تو شيبر
ወደ እነሱ አኳንት ላይ ትራንስፈር እንዲያደርግ በማታለል ይህን ድርጊት በቡድን በመሆን አሰተኛ ሰነድ አዘጋጅቶ ወንጀል የተፈጸመ ሲሆን ብዛታቸው በአንድ ድርጊት ላይ አራት ያሉ አንድ ድርጊት ላይ አምስት ያሉ አንድ ላይ በሁለቱ መዝገብ ዘጠኝ ተከሳሾች ናቸው። ተጠርጣሪዎቹ በግል ተበዳዮች ላይ የተለያዩ ዘዴዎችን ተጠቅመው በማታለል ቶሎ የገንዘብ ክፍያው እንዲፈጸም ያደርጋሉ። በአሰት የኛ ነው ወዳሉት ንብረት የግል ተበዳዮቹንም ይዘው በመሄድ ያሳያሉ። ከዚህ ሁሉ ማታለል በኋላ ገንዘብ ተቀብለው ስልካቸውን በመዝጋት ይሰወራሉ። በውክልና ጉዳይ ማስጨረስ ስልጣን ተነስቶ ነበር ቀርቶ ነበርና ያቺንም ተጠቀሙባት እነሱ። በውክልና ማስጨረስም ስለማይችል ስማዞር አይችልም። ስማዞር ስለማይችል አይታይም ሰነዱ ማለት ነው። ትክክለኛ መሆኑንም አለመሆኑንም ማወቅ አይቻልም እና ያቺን እነሱ ደግሞ ተጠቀሙባት። በዚች በመንደሩን በ3.5 ነው ብድር እንደወሰደ አድርጎ ስለምንዋዋል ችግር የለውም የሚለውም ነገር አለ። ከዛ በዛ እንትን አለ 2 ሚሊዮን ብር ገባለት ማለት ነው። ከዛ ቀዳሚ ጠዋት ተባብለን አረፈ ሰው ቀረ ማለት ሰውየው ስልኩም ዝግ ሆነብኝ አለ ደላላው ማለት ነው። መኪናን ውፍተው ሞዴል ዲሳ ኩመላ ማፍ ድደሚ ለመካንተ የሚሆነኝን ተሽከርካሪ ሲኖትራክ ገልባጭ ሞዴል 2022 ከመረጥኩኝ በኋላ 1 ሚሊዮን 500 ሺህ ብር አስገባውላቸው። ከጥቂት ቀናቶች በኋላ ደውለውልኝ ሰነዶችን ለማስጨረስ ገንዘብ ስለጎደለን 400 ሺህ ብር ላክልን አሉኝ። እኔም እነሱ የጠየቁኝን ገንዘብ እንደሌለኝ ነገርኳቸው። በተደጋጋሚ ጊዜ ስልኬ ላይ እየደወሉ ስላስጨነቁኝ 200 ሺህ ብር በድጋሚ አስገባውላቸው። ጠቅላላ 1 ሚሊዮን 700 ሺህ ብር ካስተላለፍኩላቸው ከ9ኛው ቀን በኋላ ስልካቸውን አጠፉብኝ። ጉያ ሰገልጋፈከው ብልብለ በሌሰኝ ኤኙ በሌሴ አከስራ አስኪያጂ ፊ አባ ድርጅቴ ተያቴቱ ብልብለ በሌሰኝ። ፖሊስም በቀረበለት አቤቱታና ጥቆማ መሰረት ተጠርጣሪዎቹ ላይ በቂ ክትትል በማድረግ በአጭር ጊዜ ውስጥ በቁጥጥር ስር ለማዋል ችሏል። እኛ ጋር ግል ተበዳዮች ቀርቦ አመለከቱ። ካመለከቱ በኋላ እኛም ቡድን አዋቅረን ምርመራ ቡድን ክትትል ያለበት አዋቅረን ተከሳሾቹ ተከታተለ ያሉበት ደርሰን ለህግ ቁጥጥር ስር አውለናል። አንደኛ በህብረተሰቡ ጥቆማ ነው። አንድ ወር ውስጥ ነው ይህን ድርጊት ተከታተልን ይዘን ለህግ አቅርበናል። መዝገቡ በሂደት ላይ ነው ያለው። ተከሳሾቹ የተወሰኑ ተከሳሾች በፍርድ ቤት ትዕዛዝ መሰረት ፍርድ ቤት ቀርቦ ክስ ተመሰርቶባቸው ማረሚያ ክትትል ጉዳያቸውን እየተከታተሉ የሚገኙበት ሁኔታ ነው ያለው። ሐሰተኛ ሰነድ የመንግስትንም ሆነ የግለሰቦችን ኢኮኖሚ አደጋ ላይ የሚጥል ጉዳይ በመሆኑ ተፈጽሞ ሲገኝ የህግ ተጠያቂነትን እንደሚያስከትል በፌዴራል ፍትህ ሚኒስቴር የንፋስ ስልክ ላፍቶ ምድብ ጽህፈት ቤት አቃቢ ህግ የሆኑት አቶ ዳዊት ታደሰ ተናግረዋል። የመንግስት ሰነድ ማለት የሰው ልጅ ካርታ፣ አጠቃላይ የአንድ የማይንቀሳቀስ ንብረት መንግስት ተቋም ውስጥ የተቀመጠ መሬት አስተዳደር ውስጥም ሊሆን ይችላል። እነዛን ንብረቶች አመሳስሎ ኮፒ አድርጎ በማውጣት ከወጡም በኋላ ሌላ ፋይል እንዲሰራለት ይደረግና ከዛ በኋላ በዚህ በሐሰተኛው ሰው እንዲሰራለት ያደርግና ሐሰተኛ ሰው ደግሞ ውክልና እንዲሰጠው ይደረጋል። ስለዚህ ውክልና ከተሰጠው በኋላ በዛ ውክልና መሰረት ያንን ራን ያደርጋል። ያኛው ዋናው የቤቱ ባለቤት ሊያውቅበት የሚችልበት ሂደት አይደለም እና መጨረሻ ላይ ተሽጦ በውክልና ተሽጦ ምን ብሎ ሶስተኛ ወገን እጅ ከደረሰ በኋላ በኋላ ላይ የሚያውቁበት ሂደትም እንዳለ ብዙ ጊዜ ሊያጋጥሙ የሚችሉ ሁኔታዎች አሉ። ስለዚህ እነዚህ በጣም ትልቅ የማህበረሰቡን በተለይ መብትን ወይም ጥቅሙን ሊያሳጡ የሚችሉበት ሂደቶች አሉ። በወንጀል ህግ አንቀጽ 692 እና እንዲሁም ደግሞ 699 ላይ እንደሚያስቀምጠው ሐሰተኛ ሰነድን ተጠቅሞ የማታለል ወንጀል ከፈጸመም ከማታለል ወንጀሉ በተጨማሪ በእነዚህ በድጋሚ በሐሰተኛ ሰነድ መገልገሉንም ደግሞ ዳብል ካውንት ማቅረብ ክስ ማቅረብ እንደሚቻል ያስቀምጣል እና ስለዚህ እነዚህን ሰነዶችን በተመለከተ ሐሰተኛ ሰነድን ማዘጋጀት ወይም ደግሞ ሐሰተኛ ሰነድን እያወቁ መጠቀም በእነዚህ አንቀጾች ውስጥ የምናየው የወንጀል ተጠያቂነትን ሊያስከትሉ እንዲሁም ደግሞ እነዚህ ሰነዶችን የለወጠ ማተሙን ወይም ፊርማውን ችሎታ የሌለው ወይም እንዳለው አስመስሎ መፍጠርን እንደዚሁም ከ3 ዓመት እስከ 10 ዓመት ሊደርስ የሚችል ቅጣት ያስቀጣል ማለት ነው።
በአሁኑ ወቅት አንዳንድ ግለሰቦች አላስፈላጊ በሆነ መንገድ ጊዜና ወጪን ለመቆጠብ ሲሉ በተለምዶ የሰፈሩል በሚባለው አካይር ተጠቅመው ግብይት ይፈጽማሉ። ይህ ደግሞ ለወንጀል ድርጊት በር የሚከፍት መሆኑን የተናገሩት የሕግ ባለሙያው አቶ ዳዊት ታደሰ ህብረተሰቡ ሕግን በተከተለ መንገድ ጉዳዩን ማስፈጸም ይኖርበታል ብለዋል። የሰፈሩል ተፈጻሚነታቸው በጣም አጠያቂና ብዙም ጊዜም ደግሞ የግለሰቦችን መብት ሊነካ የሚችልባቸው ሁኔታዎች ያሉበት ሂደቶች አሉ። ምንድነው በተለምዶ ምን ይደረጋል? ዋናውን ነገር ለማሳወቅ ወይም ለመንግስትም ግብር ለመክፈልም እንትን እንዳይላቸውም ብለውም ሊሆን ይችላል። ያንን ሌላ እንትን ይላሉ። ሁለተኛ ደግሞ ይኸው ትክክለኛውን ደግሞ በሰፈሩ ላይ አድርገው ሊሻሻጡበት የሚችሉበት ሂደቶች አሉ። እንደ እንትን እንደ ልማድ እየሆነ እየሄደ ማለት ነው። ግን የሰፈሩ የህግ ተንደንሲ ወይም ደግሞ የህግ ተፈጻሚነቱ ውል ለሚያደርገው አዛር ሊጎዳው የሚችል ነገር ነው። ምክንያቱም አንድ ውል ሲፈጸም ለውል ሪኳየርመንቶች የተቀመጡ አሉ። አቅም ሊኖረው ይገባል። ካፓሲቲ የሚባል አለ፣ ኮንሰንት የሚባል አለ፣ ኦብጀክት አለ፣ ፎርም አለ ማለት ነው። እነዚህን አራት ነገሮች አሟልቶ ሲገኙ ነገር ግን አንዳንድ የማይንቀሳቀሱ ንብረቶችን በተመለከተ ደግሞ በተለየ ሁኔታ ህጉ በጽሁፍ እንዲሆንና እነሱን በተመለከተ ያሉት ንብረቶች ጽሁፍን መሰረት አድርጎ እንዲያደርጉ የተቀመጠባቸው ሂደቶች አሉ። ስለዚህ መብታቸውን ለማስጠበቅና ከብዙ እንግልትና እንትን ለመውጣት ከተፈለገ ህጉ በሚያስቀምጠው መልኩ ህግን መሰረት አድርጎ መስራት የተቻለ ይሆናል ማለት ነው። ተጠርጣሪዎቹ ቀደም ሲል በመሰል ወንጀሎች ላይ መሳተፋቸውን በተደረገ የምርመራ ስራ መረጋገጡን ምክትል ኢንስፔክተር ታሪኩ ዳዊት ገልጸዋል። ምርመራውን በማስፋት ላይ ያለንበት ሁኔታ አለ። እዚህ ብቻ አይደለም፣ በተለያዩ ክፍለ ከተማ እየሄዱ ማታለል ላይ ያሉ መሆናቸውን ነው። ከዚህ በፊት ሪከርድ የተደረገ አሻራ የተነሱበት ሪከርዱ የመጣበት ሁኔታ ላይ ለማዳዎች ናቸው፣ ማለት ደጋጋሚዎች ናቸው። መሰል የወንጀል ድርጊቶችን ለመከላከልና ተጠያቂነትን ለማስፈን የፍትህ አካላት በቅንጅት ሊሰሩ እንደሚገባና ህብረተሰቡም በቂ ጥንቃቄ ማድረግ እንዳለበት መልእክት ተላልፈዋል። ወንጀል ለመከላከል የሁሉም አካላት ቅንጅት ነው የሚጠይቀው። ፖሊስም፣ የፍትህ አካላትም፣ ፍርድ ቤቱም ከማህበረሰቡም ጭምር ማለት ነው። እነዚህ አካሎች አንድ ላይ ተቀናጅተው ሲሰሩ ነው ፍትህ ሊሰፍን የሚችለው ማለት ነው። ስለዚህ ከማህበረሰቡ ምን ይጠበቃል? አንድ ሰው ህገወጥ በሆነ መንገድ በሰራው መንገድ ባገኘው ነገር ላይ መበልጸግ የለበትም። ስለዚህ በዚህ ሁኔታ ውስጥ ተሰማርተው ያሉ አካሎች ጥቆማ መስጠት፣ አስፈላጊው ማስረጃ መስጠት ይጠበቃል ማለት ነው። አዲስ መኪና አስመጪ ነን በማለት መኪና አስመጪ ቦታ በማሳየት ሲኖ እናስመጣለን፣ ከባንክ ጋር ሼር አድርገን እናስመጣለን እያሉ ሐሰተኛ ሰነድ በማዘጋጀት እንደዚህ አይነት ወንጀል እየፈጸሙ ያለበት ስለሆነ ህብረተሰቡ መጠንቀቅ አለበት። እንደዚህ አይነት ባልተረጋገጠ ላይ ገንዘቡን አሳልፎ መስጠት የለበትም። ታቴና መነረት ተይኩን ነመብራረት ዴቢ ሀካንታኔፍ እኔ ላይ የተፈጸመው ወንጀል ሌሎች ላይ እንዳይፈጸም ህብረተሰቡ የተሽከርካሪም ሆነ የቤት ግዢ ሲፈጽም ጥንቃቄ ማድረግ ይኖርበታል። አሁን እኔም ለሌሎች ምሳሌ መሆን እችላለሁ። በችኮላ ስህተት ውስጥ ከመገባቱ በፊት ነገሮችን ቆም ብሎ አይቶና መርምሮ ጉዳትና ጥቅሙን ከለዩ በኋላ ግዢ መፈጸም መልካም ነው ላለሁ። ሚዳሳ ቦአሳ እርጊላ ሌቦዴ ውቱት ይሴኔ ጋሪ መጥፎ ስራ ለቤተሰብም ጥሩ አይደለም፣ ለራሳቸውም ጥሩ አይደለም። እንደገና ይህን እንኳን ሰርቆ የሰበሰቡትን ነገር አይበሉትም። ምክንያቱም ወይ ይታሰራሉ፣ የሆነ ነገር ይሆናሉ፣ መጨረሻቸው አያምርም። እና የሰው ላብ የሰው እንባ አሁን እኛ እግዚአብሔር አጋልጦላቸው ተይዘው ነው እንጂ የብዙ ሰው እንባ ነው ነው የምለው። እንደውም እኔ ምክንያት አድርጎ የሌሎቹን እንትን እንባ በቃ ሊያወጣላቸው ብዬ ነው የማስበው እኔ እንደውም